السلام عليكم ورحمة الله وبركاته. الحمد لله رب العالمين، الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه. أما بعد، يا لتسنيو ذو القعدة زتن عند شيرات متو سالسة سدست كفل عند ينواقض الإسلام تمهرتن فلفوت تكتاتي تمهرتوج فضل الإسلام በሚል ራስ የእስልምናን በልጫነት ተከክረኛው እስላም ማለት ምን ማለት እንደሆነ ስናይ ቆይተናል። ወደ መጨረሻ አካባቢ እንደዚህ ውድና ድንቅ የሆነውን እስልምና መጠበቅ ግዴታ እንደሆነ ከእስልምና ሊያወጡ የሚችሉ ነገሮች እንዳሉ ተክሰን በቀጣይ نواقضุล الاسلام እስልምናን የሚያፈርሱ ወይም ከእስልምና የሚያወጡ ነገሮች አሉና እንዳስሳለን ባልነው መሰረት ኢንሻአላህ ተዓላ ከዛሬ ጀምሮ نواقضุล الاسلام በሚል ራስ ተከታታይ ድርሶችን ለመዳሰስ እንሞክራለን። نواقضุล الاسلام ብሎ ማለት እስላምን ያንደን ሰው እስልምና የሚያፈርሱ ከዲነል እስላም የሚያወጡ ንግግሮችና ተግባሮች እምነቶች ማለት ነው። አቂዳ ወይም እምነት ክብካቤ ያስፈልጋል፣ ጥበቃ ያስፈልጋል። ውዱ አድርገን እድሜ ልካችን እንደማንሰግደው ውዱ የሚያፈርሱ ነገሮችን መጠንቀቅ እንዳለብን ሁሉ ከእስልምና የሚያወጡ ነገሮች አሉ፣ እስላምን የሚያፈርሱ ነገሮች አሉ። እነዚህን መጠንቀቅ ግዴታ ይሆነብናል። እነዚህም ለሁለት ይከፈላሉ። አንደኛው ሙሉ በሙሉ እምነትን የሚያበላሽና ካፍር የሚያደርግ እስልምናን የሚያፈርስ ነገር አለ። ሌላው ደግሞ ጎደሎ የሚያደርጋል። ሁለቱንም ማወቅና መጠንቀቅ ይኖርብናል። በጥቅሉ نواقضุล الاسلام በመባል ይታወቃል። አንዳንዴ በቃል ሊሆን ይችላል፣ ሌላ ጊዜ በተግባር ሊሆን ይችላል፣ ሌላ ጊዜ በእምነት ሊሆን ይችላል። ቦታ ሳንሰጠው የተናገርነው ንግግር ከእስልምና ሊያወጣ ይችላል። ከእስልምና የሚያወጡ ነገሮችም እጅግ በጣም ብዙ ናቸው። ይህን ደርስ ስንዳስስ መነሻችን የሚሆነው ሼኹ ልእስላም መሐመድ ኢብኑ ዓብድልወሃብ ረሒመሁላህ ተዓላ ያዘጋጁትን ነዋቅዱል እስላም በሚል ርዕስ የሚታወቀውን አጠር ያለ ክታብ ነው። በዚህ ክታብ ላይ 10 እስልምናን የሚያፈርሱ ነጥቦችን ጠቅሰዋል ሼኹ ረሒመሁላህ ረሕመተን ዋሲዕ። በጣም አደገኛ የሚባሉትና ብዙ ጊዜ የሚከሰቱትን ዋና ዋናዎችን ብቻ ነው ሼኹ የጠቀሱት። ወኢላ ከእስልምና የሚያወጡ ነገሮች እጅግ በጣም ብዙ ናቸው። ለዚህም ነው የፍቅህ ክታቦችን በመናጠናበት ጊዜ ባቡ አህካሚል ሙርተድ ብለው ባብ ያስቀምጣሉ። በዚህ ባብ ስርም በመቶዎች የሚቆጠሩ ከእስልምና የሚያወጡ ተግባሮችን፣ የጥመት ሰበቦችን ይናገራሉ። በዚህ ክታብ ግን ሼኹ ረሒመሁላህ ተዓላ ያሰፈሩት ዋና ዋና የሚባሉትን 10 የፍቅህ ክታብን በምንቀራበት ጊዜ፣ የረሱልን ሰለላሁ ዐለይሂ ወሰለም ሐዲቶችን በምናይበት ጊዜ፣ ቁርአንን በምናነብበት ጊዜ ሊያከፍሩ የሚችሉ ብዙ ነገሮች እንዳሉ መረዳት እንችላለን። በአራቱም መዝሀቦች ባቡ ሑክሚል ሙርተድ ተብሎ ባብ ተቀምጧል። ዲኑን ትቶ የወጣ ሰው የከፈረ ሰው አህካም በሚል የሚዘረዘሩ ነጥቦች አሉ። ትኩረት ሊሰጠው የሚገባ ነጥብ ነው። በተለይ ባለንበት ፊትና በበዘበት ወቅት ላይ፣ ሐቅና ባጥል በተቀላቀለበት ወቅት ላይ ከስለሚያወጡ ነገሮችን ልናቃቸው ልንጠነቀቃቸው ይገባል። መስለም እስልምናን መከተል ቀላል ነው። ከዚህ በበለጠ መልኩ ከእስልምና መውጣት ቀላል ነው። ሳይመስል ከእስልምና ሊያወጡ የሚችሉ ብዙ ንግግሮች አሉ። ውዱእን የሚያፈርሱ 8 ነጥቦች አሉ። እያንዳንዱ ሙስሊም እነዚህ ነጥቦችን ሊያቅና ሊጠነቀቅ ይገባዋል። ውዱእን የሚያፈርሱ 8 ነጥቦች እንዳሉ ሁሉ አልኢቅናዕ የተሰኘው የሐንበልያ መዝሀብ ክታብ ላይ እንደተጠቀሰው ከእስልምና ሊያወጡ የሚችሉ ወደ 400 ገደማ የሚደርሱ ነጥቦች አሉ። ጉዳዩ በጣም አሳሳቢ ነው። ጥንቃቄ የሚያስፈልገው
ከነዚህ ከእስልምና ከሚያወጡ ነጥቦች መሃል አንዱን የፈጸመ ሰው ከእስልምና ይወጣል። የሰራው መልካም ስራ ሁሉ ከንቱ ይሆናል። ለመሆኑም ልዩ ትኩረት በመስጠት ከእስልምና የሚያወጡ ነገሮችን፣ እስልምናን የሚያጎድሉ ነገሮችን፣ አቂዳን የሚያበላሹ ነገሮችን ልናቅ ልንጠይቅ ይገባናል። ልክ ውዱአችን እንዳይፈርስ ጥንቃቄ እንደምናደርገው ሁሉ በል ከዛ በላይ መጠንቀቅ ይኖርብናል። ሼኹ ረሒመሁላህ ተዓላ ለኡማው ከመጨነቃቸው የመጣ ከእስልምና ሊያወጡ የሚችሉ ነጥቦችን በብዛት ሊከሰቱ የሚችሉትን አጠር ባለ መልኩ ጽፈዋል። ጀዛሁላሁ ኸይራ። ሙስሊም ነኝና ሙስሊም መሆኔ ብቻ በቂ ነው ብለን ልንቀመጥ አይገባም። ወደ እስላም መግባት ሙስሊም ሆኖ መገኘት ቀላል ነው። ምክንያቱም እስልምና ግልጽ ነው፣ አሻሚ ነገሮች የሉበትም። ላላዋቂዎች አሻሚ የሚመስሉ ነገሮች ሊኖሩ ይችላሉ። እውቀት ያላቸው ሰዎች ዘንድ ሲኬድ ምላሽ አላቸው። በመሆኑም ከሰው ልጆች አቅል ጋር ከንጹህ አስተሳሰብና ተፈጥሮ ጋር የሚሄድ ነው። ሁሉም በቀላሉ እስልምናን ይቀበላል ሐቅን የሚፈልግ ከሆነ። ነገር ግን መውጣቱን፣ መክፈሩን፣ ዲንን መልቀቁን በጣም ከባዱና አስጊ። እነሆ ነቢዩላህ ኢብራሂም ዓለይሂ ሰላም የነቢያት አባት ከመባላቸው ጋር፣ የሙወሒዶች መሪ ከመባላቸው ጋር ሽርክን፣ ከእስላም መውጣትን፣ ከአላህ መጣላትን ይሰጉ ነበር። ያውም ታቦት የተባለን ነገር በእጃቸው የሰባበሩ ታቦት ሰባብረሃል ተብለው እሳት ውስጥ የተጣሉ ነቢይ ናቸው። ከመሆኑም ጋር ግን አላህን ስብሓነ ወተዓላ ወጅኑብኒ ወበኒየ አንነዕቡደ አልአስናም፣ እኔንም ልጆቼንም ታቦት ከመገዛት አንተ ጠብቀን እያሉ ከኩፍር አላህ እንዲጠብቃቸው ይጠይቁት ነበር። ይህም ፊትናውን በዝቶ ሲያዩ፣ ሽርክ ተስፋፍቶ፣ ኩፍር ተስፋፍቶ ሲያዩ ለነፍሳቸው ፈርተውን። እነሆ የሰው ልጅ ይሳሳተ ይሸነፋል። ምንጊዜም ቢሆን ራሳችን ልናጠራራ አይገባንም። ለጤናችን ለንብረታችን ከምንሰጋው በላይ ለዲናችን ለእምነታችን ልንሰጋ ይገባናል። አላህ ዘንድ ይዘን የምንቀርበው መኩሪያችን አለኝታችን ትክክለኛ ዲን ነው፣ ትክክለኛ አቂዳ ነው። ይህ አቂዳ ሊያሰጋን ሊያሳስበን ይገባል። ለሕይወታችንና ለንብረታችን ከምንሰጋው በላይ ኢብራሂም ዓለይሂ ሰላም ለአላህ ብለው እሳት ላይ የተጣሉ ታቦትን የሰባበሩ ከመሆናቸው ጋር ከሽርክ ጠብቀኝ ይላል። ለሆነም ከእስልምና የሚያወጡ ነገሮች፣ እምነትን የሚያጎድፉ ነገሮች ምንድናቸው ብለን ልንማር ልናቅ ይገባናል። ይሄ ባለንበት ጊዜ የበለጠ ያስፈልጋል። ከዛ በፊትም ዑለሞች ደጋግ ቀደምቶች ትኩረት ሰጥተው ዳሰውታል። በዚህ ዙሪያ ክታቦችን ጽፈዋል። በፍቅህ ክታቦች ውስጥም ዳሰውታል። ለብቻውም ክታብ ጽፈውለታል። ቅድም እንዳልነው ባቡ ሑክሚል ሙርተድ እያሉ ባብ አስቀምጠዋል። በዚህ ባብ ስርም ከእስልምና የሚያወጡ ነገሮችን ዳሰዋል። ከእስልምና የሚያወጣ ንግግር የተናገረ ሰው፣ ድርጊትን የፈጸመ ሰው ምን ማድረግ እንዳለበት ዳሰዋል። በላንዳንዴ እኛ ላናስባቸው የምንችል ጥቃቅን ነገሮችን ሁሉ ከእስልምና የሚያወጡ ነጥቦች ውስጥ ሲዳስሱ እናገኛለን። ይሄም ለኡማው በመጨነቃቸውን ነሲሓ ለማድረግም ብለውን ረሒመሁም ላሁ ረሕመተን ዋሲያ። ሁሉም ሃይማኖቶች የሚስማሙባቸው በጣም አንገብጋቢ ለሰው ልጅ ወሳኝ ጠቃሚ ናቸውና መጠበቅ አለባቸው ብለው ሁሉም ሃይማኖቶች የሚስማሙባቸው የሚመክሩባቸው አምስት ነገሮች አሉ። ከእነዚህ አንዱ ዲን ነው፣ እምነት ነው። ሁሉም ሃይማኖቶች እምነት ዲን መጠበቅ እንዳለበት ይስማማሉ፣ ይመክራሉ። ከዛልክ የሰው ልጅ ነፍስ መጠበቅ እንዳለበት ይስማማሉ፣ አደራ ይላሉ፣ ይመክራሉ። እንደዚሁ ደግሞ የሰው ልጅ አእምሮ መጠበቅ እንዳለበት፣ እንደዚሁ ንብረት መጠበቅ እንዳለበት፣ የሰው ዘርና የሰው ክብር መጠበቅ እንዳለበት ይስማማሉ። ከነዚህ በዋነኝነት የተቀመጠው ዲንን መጠበቅ እምነትን መጠበቅ ነው። ዲንን መጠበቅ የሚሆነው ዲንን የሚያጎድሉ ከዲን የሚያወጡ ነጥቦችን ለመረዳት ከዲን እስላም የሚያወጡ ነገሮችን ያላወቀ ያልተረዳ ያልጠበቀ ሰው ከእስልምና
ይወጣል ወይም በንግግር ወይም በእምነት ወይም በተግባር ወይም ደግሞ በጥርጣሬ ማለት የእስልምና የመውጣት መሰረቶችም እነዚህ ናቸው ወይም በንግግር ነው ወይም በእምነት ነው ወይም በተግባር ነው ወይም በጥርጣሬ ነው ሌሎች ያሉ ከእስልምና የሚያወጡ ነጥቦች ሁሉ እዚሁ ስር የሚካተቱ ናቸው እንዲሁ ስሜታቸውን እየጋለቡ የሚሄዱ ሰዎች በዚህ ዙሪያ ሲወራ ብዙም ደስ ላይላቸው ይችላል ሰዎች ሁሉ ሙስሊሞች ናቸው ላኢላሃ ኢላላህ ካለ ሙሐመዱን ረሱሉላህ ካለ በቂ ነው በዚህ ዙሪያ ትምህርት መስጠት ለምን አስፈለገ ሊሉ ይችላሉ ሐቂቃ ይሄ ወይም አለማወቅ ነው ወይም ደግሞ ዲኑ ተድበስብሶ እንዲቀጥል መፈለግ ነው አላህ ሱብሓነሁ ወተዓላ በመልካም ዘዙ ከመጥፎ ከልክሎ ብሏል የመጥፎች ሁሉ መጥፎ ሽርክ ነው ኩፍር ነው የመልካሞች ሁሉ መልካም ተውሂድ ነው ወደ አላህ መጣራት ተውሂድ እንዲጠበቅ ኩፍርና ሽርክ ሰዎች እንዲጠነቀቋቸው ማድረግ በመልካም ከማዘዝ ይቆጠራል አንድ ነገር ምንጠነቀቀው ምንርቀው አደገኝነቱን ስናቅ በመሆኑም ከእስልምና የመውጣት መዘዞች ከእስልምና የመውጣት ሰበቦች መታወቅ አለባቸው አላማውም ይሄ ነው ሰዎች አውቀው እንዲጠነቀቁ ነው እንጂ ሰዎችን ለማክፈር ሰዎች ላይ ህክም ለመስጠት አይደለም ይሄ የአላህ ስራ ነው የረሱል ስራ ነው የዑለሞች ስራ ነው ታክንኛም ያሳስበን ኡመተ ኢስላሙ ሙስሊሙን መታደግ ነው የምንፈልገው እየሰገዱ እየጾሙ ሳያቁ እንዳይከፍሩ መስገድ መጾማቸው ሐጅ ማድረጋቸው መሰደቃቸው ከንቱ እንዳይሆን ከእስልምና ከሚያወጡ ነገሮች መሃል አንዱን የፈጸመ ሰው ቢሰግድ ቢጾም ቢቀራ ምንም ሊጠቅሙ አይችልም እነዚህ ሰዎች በከንቱ እንዳይለፉ ለፍተው ደክመው እንዳይቀሩ መምከርና እስልምና የሚያፈርሱ የአላህን ቁጣ የሚያመጡ ነገሮችን መናገር ለነሱ ማሰብና መጨነቅ ነው ለኡመቱ መጨነቅ ነው ለእስልምና መጨነቅ ነው እስልምና የሚጠበቀው ሙስሊሞች የድሮ ክብራቸውን የሚያገኙት በዲናቸው ላይ ሲጠነክሩ ሙስሊሙ የሚበታተነው ቢድዓ ሽርክ ኩፍር የሚስፋፋው ማወቅ ያለባቸውን ነገር ሳያውቁ በመቅረት ስሜታቸውን ተከትለው ሲሄዱን ሁሉም የመሰለውን ካደረገ خلاف ይፈጠራል ሁሉም ግን ወደ ቁርአንና ወደ ሐዲስ ወደ ትክክለኛ ዑለሞች ከተመለሰ አንድነት ይመጣል ክብር ይመጣል መዋደድና መፋቀር ይመጣል ለዛ የሚያከፍሩ ነገሮችን ማወቅና መረዳት ሰዎችን ማክፈር ማለት አይደል ኡማውን መለያየት መበታተን ማለት አይደል ሙናፊቆች ላኢላሃ ኢላላህ ይሉ ነበር ሶላት ይሰግዱ ነበር ሆኖም ግን አላህ ان المنافقين في الدرك الاسفل من النار بلواچوال عقيداتቸው ላይ ውስጥነታቸው ላይ ችግር ስለነበረ ማለት ለራሱ خيرን የሚፈልግ ሰው የቀብሩ ጉዳይ የሚያሳስበው ሰው የሚጠቅመው መንገድ የሚጠቅመው ነገር ፈልጎ እዛ ላይ ሊዘና ይገባል ሰዎች ያሉትን በሉ አላህ Subhanahu Wa Ta'ala በኔ ደስተኛ የሚሆንበትን መንገድ ብቻ ነው ፈልገው ለነል ይገባል ሰዎች በነገግር ሊከፍሩ ይችላሉ በተግባር ሊከፍሩ ይችላሉ በእምነት ወይም በዘርዳሬ ሊከፍሩ ይችላሉ በንግግር ሊከፍሩ ይችላሉ የሽርክን ቃል በመናገር የኩፍርን ቃል በመናገር ይህ በቀልድ መልኩም ይሁን በቁም ነገር ለጫወታም ይሁን የኩፍር ቃል እስከሆነ ድረስ ከእስልምና ያወጣ ተገዶ ካልሆነ በስተቀር ወለቀد قالوا كلمة الكفر وكفروا بعد إسلامهم የኩፍርን ቃል ተናግረዋል ከሰለሙ በኋላም ከፍረዋል ብሏል አላህ Subhanahu Wa Ta'ala ሱረቱ ተውባ 74ኛው አያ ላይ እነሆ ረሱል ሰለላሁ ዐለይሂ ወሰለም ለጂሃድ ይሄዱ ሳለ የተወሰኑ ሙናፊቆች ወደ ኋላ ቀርተው ነብዩና ሱሐቦችን ይዘልፉ ጀመር አላህ Subhanahu Wa Ta'ala ይሄን ቃላቸውን ንግግራቸውን ሰምቶ ለረሱል ሰለላሁ ዐለይሂ ወሰለም ቁርአን ያወረደላቸው ፈጥኖ ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በመሄድ እኛው እኮ እንደው የጉዞውን ድካም ለመርሳት ብለን እየተጫወተን ነበር እየቀለደን ነበር ብለው ረሱልን ሰለላሁ ዐለይሂ ወሰለም የግመላቸውን ልጓም ይዘው ሚጠይቋቸው እንካ ረሱሉ ዐለይሂ ሰላቱ ወሰለም ዞር ብለው እንካ አላዩዋቸው የቁርአኑን አያ ከማንበብ በስተቀር ምንም አልተናገሩ ቁል አቢላሂ ወአያቲሂ ወረሱሊሂ ኩንቱም ተስተህዚኡን ላ ተዕተዲሩ ቀድ ከፈርቱም ባዕደ ኢማኒኩም ምንም ምክንያት አደርድሩ በአላህና በረሱል እንደዚሁ በአላህ አያዎች ነው እንደምትሳለቁት ምታሾፉት ይቅርታ ተጠይቁ ምክንያት አደርድሩ ካመናችሁ በኋላ ከፍራችኋል ብለዋቸዋል
እነሆ በመላሳቸው መናገራቸውን የከፈሩት ያውም ከረሱል ጋር ጂሃድ ከመሄዳቸው ጋር ማለት ነው። ሰላት ወሰላም። ከዚህ እንደምንረዳው በንግግር መክፈር ይኖራል። አንዳንዴ እየቀለድኩኝ ነው ቢባል፣ እየተጫወትኩኝ ነው ቢባል፣ እነሆ አምነህበት እስካልሆነ ድረስ የሻህን ብትናገር ምንም ችግር የለውም አይባልም። ዲን ላይ መቀለድ አይቻልም። እንደዚሁ ከአላህ ውጭ ያሉ አካሎችን መለመን ድረሱልኝ ማለት፣ ከጭንቅ አውጡኝ ማለት ቀብር ላይ የተቀበረውን ምንም ጥቅምና ጉዳት ማስገኘት የማይችለውን ራሱን እንኳ ከቀብር ጭንቅ ማዳን የማይችለውን ሰው ሄዶ መለመን እንደዚህ አድርግልኝ ብሎ ራሱን ማናገር በምላስ ሊከሰት የሚችል የኩፍር አይነት ነው። የኩፍር ቃልን የተናገረ ሰው ተገዶ ካልሆነ በስተቀር ከእስልምና ይወጣል። በዚህ መልኩ በምላሳቸው ከእስልምና ሊወጡ የሚችሉ ሰዎች አሉ። ሌላ ጊዜ ደግሞ በእዕቲቃድ ወይም በእምነት ከእስልምና መውጣት ይኖራል። ለምሳሌ ሶላት ዋጅብ አይደለም ብሎ ማመን፣ ወከዛልክ ዘካ መስጠት ግዴታ አይደለም የምን ዘካ ነው ብሎ ማመን መሰል የሆኑ አርካን እስላም፣ አርካን ኢማን፣ የዲን አካል መሆናቸው በግልጽ የታወቁ ነገሮችን በልብ ግዴታ አይደሉም ወይም ደግሞ አላህ የከለከላቸው ነገሮችን ይሄን ማድረግ ይቻላል ምንም ችግር የለውም ብሎ ማመንና ከሸሪዓ ጋር መጻረርም በእምነት ሊመታ የሚችል የኩፍርና የክህደት አይነት ነው። ሌላ ጊዜ ደግሞ በተግባር ኩፍር ሊገኝ ይችላል። ከአላህ ውጭ ላለ አካል ማረድ፣ ከአላህ ውጭ ላለ አካል ስጁድ ማድረግ፣ እነዚህና መሰል ነገሮች ከእስልምና የሚያወጡ ተግባሮች ናቸው። ይህን የሚያደርገው ሰው ቢሰግድም ቢጾም ከአላህ ውጭ ላለ አካል የሚያርድ ከሆነ፣ ለጂን የሚያርድ ከሆነ፣ ለአውሊያዎች ያለ የሚያርድ ከሆነ ይጎዳሉ ይጠቅማሉ ብሎ የሚያምን ከሆነ፣ ሌሎች የእስልምና ህግጋትን ቢተገበሩ እንኳ ከእስልምና የሚያወጣን ተግባር ተግብሯል። እንደዚሁ በሸክ በጥርጣሬ ክህደት ሊመጣ ይችላል። ሸክ ማለት ማመንታት ማለት ነው፣ መጠራጠር ማለት ነው። ልቡ ላይ እውነት ነቢዩ መሐመድ የአላህ መልክተኛ ናቸው አይደሉም ብሎ ቢጠራጠር፣ እውነት ቁርአን የአላህ ንግግር ነው አይደለም ብሎ ቢጠራጠር፣ ሶላት ግዴታ ነው አይደለም ብሎ ቢጠራጠር፣ መሰል የሆኑ በዲን እስላም በግልጽ እስላም ላይ በግልጽ የሚታወቁ የዲን አካል የሆኑ ነጥቦች ላይ ጥርጣሬ ቢኖርበት ቢሸክክ በቀልቡ የቂን ቢደፋ ከእስልምና ይወጣል በመጠራጠሩ ማለት ነው። ሆኖም ግን እኛ ግልጹን ነው የምናየው፣ ልቡ ውስጥ ያለውን እኛ አናቅም። አላህ ነው ስብሓነ ወተዓላ የሚያውቀው። ነገር ግን ይህን ከተናገረ በግልጽ ከሰማ ነው ይህ ኩፍር እንደሆነ ልንነግረው ልናሳውቀው ይገባል። ሆኖም እያንዳንዱን ሰው እገሌ ካፍር ነው ብሎ መናገር ከባድ አደጋ ነው። ተክፊር የዐቂዳ ጉዳይ ነው። ተክፊር የዑለሞች የረሱል ሰለላሁ ዐለይሂ ወሰለም የአላህ ነው። አንድ ሰው የሚያከፍርን ነገር ሰራ ማለት ጣታችንን ቀስረን አንተ ካፍር ነህ እንለዋለን ማለት አይደለም። መባል ካለበትም ግራ ቀኝ ታይቶ ተጠንቶ ሑጃ ቆሙበት በሳል ዑለሞች ናቸው ይህን ሑክም የሚሰጡት። ይህን በምንሰማበት ይህን በምናጠናበት ጊዜ ለካ እገሌ ይህን ይሰራል ካፍር ነው ማለት ነው ልንል አይገባም። ወደፊት የምናያቸው አንድን ሰው እንዳናከፍረው የሚከለክሉ ነጥቦች አሉ። አንድን ሰው ካፍር ለማለት መሟላት ያለባቸው ነጥቦች አሉ። መዋኒዑል ኩፍር የሚባሉ ነገሮች አሉ። ሑክም ከመስጠት በፊት ግራ ቀኝ መታየት አለበት። እንደዚሁ ቅድም እንደጠቀስነው ዓላማችን ሰዎችን ማክፈር አይደለም፣ እኛ ከዛ ድርጊት መጠንቀቅ ነው፣ ቤተሰቦቻችንን ማስጠንቀቅ ነው። ግን የኩፍር መሰረቶች እነዚህ አሁን የጠቀስናቸው ናቸው። ወይም በቃል ኩፍር ሊገኝ ይችላል። ቃል ላይ ተገዶ ከሆነ የሚለው ከግምት ውስጥ መደረግ አለበት። ተገዶ የኩፍር ቃልን የሽርክ ቃልን የተናገረ ሰው አይከፍርም። ሌላ ጊዜ በአቂዳ በእምነት ኩፍር ወይም ሽርክ ሊከሰት ይችላል። ሌላ ጊዜ ደግሞ በተግባር ሊከሰት ይችላል። ሌላ ጊዜ ደግሞ በመጠራጠርና በማመንታት ሊከሰት ይችላል። እነዚህ የኩፍር መሰረቶች ናቸው፣ መነሻዎች ናቸው። እያንዳንዱ ሙስሊም እነዚህን ሊያቅ ይገባል። በተለይ ወደ አላህ የሚጣሩ ሰዎች፣ ሰው የሚያስተምሩ ሰዎች በእነዚህ ነጥቦች ዙሪያ ጥልቅ እውቀት ሊኖራቸው ይገባል። በተለይ ባለንበት ጊዜ ፍትናዎች በስተዋል፣ ሽርክና ኩፍር ቢድዓ ተስፋፍቷል፣ ሰው የሚያደናብሩ ነገሮች በስተዋል። ወደ ሸር ወደ ፊትና የሚጣሩ ሰዎች መረባቸውን በየቦታው ዘርግተዋል። ለእንዲህ አይነቱ ነጥብ ትኩረት ልንሰጥ ይገባናል። ሶላቱም ጾሙም ሰደቃውም የሚጠቅመው አቂዳ ሲስተካከል ትክክለኛ እምነት ላይ ተኮኖ ሲደረግ።
رسولاتنا عليه الصلاة والسلام نبي كما ناتشوكا دعاء سيادرقو اللهم إني أعوذ بك من الكفر والفقر وعذاب القبر يالو دعاء درقو نبر قيتا يوهي ككفر بانت تبقى اللو يلو نبر كفر يتواقو ودي اسلام يتتارو لزاو بلو ترسات شوي تسبره سو نتات شوي يقول السلاة سو كما ناتشوكا عليه الصلاة والسلام يا ربي ككفر تبقى يلو دعاء درقو الله سبحانه وتعالى ككفر كشرك كنفاق عندي تبكن دعاء للنادرك عندزي هو بروتشن أو كن لنزق عقاتشو يكبان الله سبحانه وتعالى يردان الله يتبكن هذا والله تعالى عالم يزاري درساتشن بزيها وقال السلام عليكم ورحمة الله وبركاته.